ሰላም ሰላም እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤና ይብዛላችሁ። ዛሬ ደግሞ እንደዚህ የሚያምር ቆንጆ ስታይል ይዘመተናል። ለኛም ለትልቆችም ይሆናል ለልጆችም ይሆናል። በጣም ቀላል ነው፣ ራሳችንን መስራት እንችላለን። ብዙም ጊዜ የማይወስድም። ግዴታ ጸጉራችንም ረጅም መሆን የለበትም። አርቲፊሻል ጸጉሮችን መጠቀም እንችላለን አጭር ከሆነ ጸጉራችን። አሁን ወደ ስራው እንሄዳለን። ቪዲዮ ከተመቻችሁ ላይክ፣ ሼር፣ ኮሜንት አድርጉ። ሰብስክራይብ ላላደረጋችሁ ሰብስክራይብ አድርጉ። ቤተሰብ እንሆናለን። የደውሏንም ምልክት ተጫኑ። በየጊዜው የምሰራቸው ቪዲዮዎች እንዲደርሷችሁ ቪዲዮን ሼር እያደረጋችሁ ለምታበረታቱኝ ሁሉ በጣም አመሰግናለሁ።
ነው።